تناسلي كبرات الناكبران تملكاتو تشاتشن دمن سنة بتاتشو زاريم ليلا برنامج كليلا انقدا قاري جلا شو كربيالو يزاري انقدا دمساي تشواشناو بموسيقى تشواتو يتيبيان يبهال موسيقى يمرتناو بتلي دمو كزفنو تشوغار اكل بياندان دوسراو تشولاي يا قطر اللبابسن اسكزاري درس بمتاكم كمان نتوغار يالتلاي يدمساوينو بسراو ببزات تاوكو تالاج دمساوي تشواج يهوني بلاي بلال يهوني انكواندنا متا كواندنا كواني تامايون دمنا الله الله اكزابيري مسجن بتيجا ماريم زاري يهونين اندي اجبلين بموزيكا يغاب بسكوت تواكي موزيكا ينانو بتلايو باندوج با ايتوبيا وست ايتشوات نبار كا ايتوبيا كوتان بوهالا سدست يتلايو بمساريا بيتشا يتكنوا ببرو موزيكا وچن لأرماجو اتشوا اقروال دانيل والده غبريل بارال دانيم انقوان دنا متحلال انجدي يهوني أبزاني أوسو بسرا وتشف يا قوال. يتلاقي يجزي بتلاقي ميديا لاي بمقرب سلعي وتاريخ سلعي موسيقى هيوته. كابوس تامل كاشجار تناجع غرال. نا كنيجار عندي من الوقت هي مجمرة هونال. تناجع عميت إياك اللي تايك هتشلالو. سكاوندرس يلا يه باينورم من الوقت. تاريخهم بيدجع جم. ملكام نو من متفونا غريلون بياسوالو. نا كابوس هوش قار سلاد الرك من البات إني زنب يكل جنة كماس جمرة أنت كدلايو بالماوش قار يهو تاريخن بتملك كته كته نجا قار كباشو إنترفيوش عندو لتملك كاش لقابزنا بسو ما ننتناوكو كزهالاني مسلين تيجي بتيجي مني مسلها بتم دسيني هذا ماي قديو تملك كاشو تشاتين يوني كزيب فيت بالتلم مدروني تا قازت أني أكلون السوكر يادر رقم ويت لقابزاتو እንዴት ተመለከትከው ይሄንን በዓል? መላው የኢትዮጵያ ህዝብ እዚህ ፕሮግራም ተከታታይና እዚህ የዚህ ሰዓት ጋዜጠኛ ኃይሌ በእውነት መቀለድ እንኳን በኔ አያምርም መቀለዴ ነው እንጂ ለኃይሌ የሚገባው ነገር አይደለም ማለት የበለጠ ሀብታችን ስለሆነ ነው እና የዚህ በዓል እንዳልኳችሁ ቅድም የዛሬ ገና በጣም ለኔ የገናዎች ሁሉ ገና ነው ብያለሁ ለዚህ ዝግጅትም ቢሆን ባንተም ተጠያቂነት የምቀርብ ኃይሉም ጉልበቱም አልነበረኝም ዛሬ ተሰጠኝ ክብርና ጸጋ በጣም የተለየ ነው በጣም ላመሰግን ወዳለሁ በጣም እናመሰግናለን ይሁኔ እንግዲህ ይሁኔ መቼስ እኛ ስፖርተኞች በራሳችን ብዙ ተፎካካሪዎች አሉን ብዙ የኬንያ ተፎካካሪዎች አውሮፓ አሜሪካ ብዙ አንተም የምትኖርባቸው ሀገር አሜሪካ ውስጥ ማለት ነው ተፎካካሪዎች እንደው ያንተ ተፎካካሪዎች የምትላቸው ልትነግረን ትችላለህ የኔ ተፎካካሪዎች ፍቅር አዲስ እንዳትሆን አንዱ አለቱን ትችላለች እኔ ተፎካካሪ እኔ አነሳሴ ዘፈን የወደድኩበትና ዘፋኝ ልሆን የቻልኩበት ምንጭ የገጠሪው ክፍል ነው በተለይ ሚዛሬው በዓል ተፎካካሪዎች የሚበዙበት እና ተፎካካሪዎችን አልፌ የመጣሁበት ነው ይሄኔ ዝግጅት ዘፋኝ ልሆን የቻልኩት ከመጀመሪያው ዘፋኝ አይቼ ሳይሆን የገጠሩ ህብረተሰብ እንደዚህ ጣላ እየጠጣ ጣጭ ጣላ እየተጣ በሚጫወቱበት አካባቢ ተወለድኩ ስለሆንኩ ከነዛ ውስጥ ነው የወጣሁኝ እና የኔ ተፎካካሪዎች ምላቸው የገጠሩ አቀንቃኝ ሙዚቀኞች ናቸው እንጂ ዘፋኞች ላይ ምናልባትም በያልደረስኩባቸው ዘፋኞች ስላሉ ተፎካካሪዎች እዚህ አጠገብ የሉም ብዬ ነው የከተማዎቹን አትፈራቸው ማለት ነው የከተማዎቹን እንግዲህ ዛሬ የገና ስለሆነ የገና መጫወቻ ይዘን እንግዲህ እንታገላለና ገና ዜማው በተለያየ አገር ይለያል እኔ ደግሞ እምላውን አብረን ያጨበጨምን ትንሽ ብናንጎራጉር ደስ ይለኛል ዘው ባለንበት ይፈጥናል ታዲያ አያ ሆ ሆ ገና አበባ ነው አያ ሆ ሆ ገና አበባ ነው ገና አበባ ነው ገና አበባ ነው አያ ሆ ሆ ገና አያ ሆ ሆ ገና አበባ ነው
بغنا جواتا يكوتم جتا هيا هو هو غنام هيا هو هو غنام وانو هيا هو هو ما ثانو ليلي يهني مسلال انغدي يهوني يهن زلايز جمركوت للموسيقى منشخ يا غنا بعال بلجنت يتجاوتكو اندهونه نو زلايز جلسكو አዎ ታማኝ በጣም አስተዋስከኝ እኔ ሳስበው ይሄ ገና ጥምቀት ቢባል ነገር አብሮኝ ነው እንደተወለደው ብዬ ነው ማስበው ያለሁት ምክንያቱም አሁን ራሱ እንደምታውቀው አዲሱ አልበም የወጣው ለገና ነው ይሄ ደግሞ ከብዙ አመት በፊት የነበረ የገና ፕሮግራም ነው ደስ ብሎኛል ምክንያቱም ያው ሃይሌን ታቋለ ያገር ባንዲራ ነው ያገር ኢትዮጵያ እንቁ አትሌት ነው እና እኔ ብዙ እንዳልከው በተለያዩ ጋዜጠኞች ኢንተርቪው አድርጌያለሁ ኖት በጋዜጠኛ ብቻ እንዳልሆነና በሯጭም እንደዚህ ኦኬ ሆነ ሰው ጋራ በመቅረቤ ያችን የኢንተርቪው ቀን በጣም አረሳት ምክንያቱም ሁለት ነገር ባንድ ያገኘው ይመስለኛልና ለሱም ካለኝ ክብርና ለገናም ለባሉ ካለኝ ክብር እሱ ኢንተርቪው ሆኖ ለመጀመሪያ ጊዜ ሲቀር በጣም አስደስቶኝ ነው ያለፈው አሁንም ስላስተዋወስከኝ በጣም ነው ማመሰግነው አለ አትቸገርኝ ነው ኢትዮጵያ ቴሌቪዥን ነው ካንተ ጋር ወስዳለሁ ካንተ ጋር ወስዳለሁ እንግሊዝኛ ላይ እንደምትነግረን ገና ነው ከገና ወደዚህ ሙያ እንግዲህ ከሰፈር ማንጎራጎር ከልጅነት ወደዚህ እንዴት መጣ ይሆነ መንሻው ይሄ ነው ከልጅነት ጀምሮ እንግዲህ የገና የጥምቀት የዮሐባባይ የኢትዮጵያ ህዝብ መዝሙር በእኛ ያው እንደተጀመረው በኪነት እንደተጀመረ ታቃለ ሙዚቃና መንሻይ ከህፃናት ኪነት ጀምሮ እነዚህን ልጅ ሆኜ ነው የጀመርኩት ማለት ነውና ጎጃም ውስጥ ፍኖተ ሰላም ከተማ ውስጥ ነው ተወልጄ ያደኩት እና ትምርቴን 12ኛ ክፍል እስከማጠቃለል እስከማጠናቀቅ ድረስ ቶሌጂ ያድኩባት ፍኖተሰላም ፍኖተ ሰላም ከተማ ላይ ነው ከዛ ነው እና ፍኖተ ሰላም ህዝብና እኔ ደግሞ በልጅነት ጀምሮ ነው ምን ተዋወቀው በድምጻዊነት ማለት ነው እኔ ሌለሁበት ባካባቢ ማለት ነው ከህፃናት ጀምሮ የገናን አቀንቃኝ ነኝ በጥምቀት ቤተክርስቲያን ውስጥ ከሚካሄዱት ውስጥ አንደኛው አቀንቃኝ ነኝ ታቦት ምን ከሚያስገቡት ተለልቅ ጎረምሳዎች ጋራ አብሬ አዋራ አይኔ ውስጥ እየገባ አብሬያቸው እየሮጥኩኝ በቃ መጣ ነው ተባለ በቃ እንደዛ ነውና ሁሉም ሰው ከዛ በኋላ ነው እንግዲህ ደግ ተመንደግ የተባልኩባቸው በዚህ በኢትዮጵያ በአላት ዘፈንና በአካባቢው አይጠገብ የሆነ በእኛ አካባቢ ያሉ ገበሬዎች አርሶ አደሩ በጣም ተጫዋች ነው ጠላ እየጠጣ አረቄ እየጠጣ ተሰብስቦ ችግሩንም ደስታውንም የሚፈታው በደስታ እንደዚህ በዘፈን ስለሆነ ከዛ አካባቢ ነው ተወልጄ ያደኩትና በጣም ያቆራኛል በደም ወደ አሁን ዳልከኝ እንግዲህ እዛ ሰፈር ውስጥ ፍንሰላም በተለያየ ጊዜ ተጫወት ወደ ዋና ሙያ ሀርገ ለመውሰድ መንገዱ የተከፈተው እንዴት ነው እንዴት ወደ ኪነት መጣ ከዛ በኋላ ያው ነው እንግዲህ በህፃነቴ በትምህርት ቤት ኢትዮጵያ ህዝብ መዝሙር ሲዘመር እኔ ሲዘምር በጣም ድምጼ ጎላ ብሎ ይስማ እንደነበረ ብዙ ሰዎች ይነግሩኛል ከዛ ነው እንግዲህ ይሄ ልጅ ኪነት የሚባለው ነገር ሲጀምር የህፃናት ኪነት ነው የመጀመሪያው የታዳጊ ህፃናት ኪነት ፍኖተ ሰላም ውስጥ ማለት ነው ሁሉም ነገር የተከናወነው ፍኖተ ሰላም ውስጥ ነው ተጀምሮ እንጀራዬ ሙያዬ አድርጌ በሙዚቃው ለመተዳደር ጀራ ፍለጋ ወደ ባህር ዳር ግሻባይ እስከመቀላቀል ድረስ እሷን ነገር እንዴት ሄድኩ ወደ ባህር ዳር ማናዬ ራስ ሄድ አዩና ሄሊጅም ጣሉ አዎ በዛ ጋጣም እንግዲህ በኪነት ፕሮግራም ስለሚከሄድ ከህፃናት የቀበሌ ኪነት ገባ ከቀበሌ ኪነት የወረዳ ኪነት እዛው አካባቢ ከወረዳ ኪነት የአውራጃ ኪነት አውራጃው ማን አውራጃው ቆላ ደጋዳሞት አውራጃ ይባላል አዎ ሰባት አውራጃዎች ነበሩ ድሮ ከዛ ውስጥ የጎጃም ውስጥ የቆላ ደጋዳሞት አውራጃ የኪነት ቡድን እኔ መመራው እኔ የምሳተፍበት ነበር በጎጃም ውስጥ ሰባት ክፍለ ሀገሮች ነበሩ እነዛ በየአመቱ ደግሞ ባህር ዳር ውስጥ የኪነት ውድድር አለ እና ሁሉም ሰው ባህሉን ቋንቋውን እያመጣ ውድድር ይካሄድ ነበርና ከሰባቱ አውራጃዎች የሚገርም የኛ እኔ የምሳተፍበት ኪነት የዳሞት አውራጃ ሁሉ ጊዜ አንደኛ ይወጣ ነበር የሚመለሰው ካንተ ሌላ ማን አለ ዳሞት ውስጥ
ዳሞት ውስጥ እኔ ነኝ የወጣሁኝ ብዙ የወጡ የሉም አዎ ዳሞት ውስጥ እኔ ነኝ እንግዲህ የወጣሁ እና ከዛ ነው በ77 በኢትዮጵያ በ1977 የኪነት ውድድሩን ለማካሄድ የሰባቱ አውራጃዎች በየአመቱ ይካሄድ ስለነበረ እዛ ላይ እንግዲህ ወደ ባህር ዳር ሄደን ሁላችንም ያውራጃው ሰዎች ወይም የተለያየ ኪነት ቡድን ይወዳደር ነበረ እዛ ላይ አንደኛው ተን ስንጨርስ የግሻባይ የኪነት ቡድን አባላቶች ወይም ደግሞ በዛ ላይ ሐላፊነት ላይ የነበሩ መጡና ከስራ ውጪ ጠየቁኝ ከሜዳ ላይ ነበር ውድድሩ እና አንተ እኛ ጋር መሳተፍ ትችላለህ ወይ ባክህን ከኛ ጋር ብትገባ ጥሩ አቅም አለህና መስራት ትችላለህ አሉኝ ከዛ ደስታይ ነው መሆን መስፈን ዘፋኝ መሆን በጣም ፍላጎት ስለነበረኝ እሺ ደስ ይለኛል እናንተ ጋር መቀላቀል ግን እንዴት ላረጋው ይችላል ሆነ አሁን የ9ኛ ክፍል ተማሪ ነኝ ትምህርቴን አልጨረስኩምና ያንን ሊያስተው የሚችል ነገር እስቲ ምን አለ ልታደርጉልኝ የምችሉ ስላቸው አው ሁላችንም በደሞዝ ለምንሰራው ያው በ30 ብር መጀመሪያ በወር ይከፈላል ትጀምራለህ ተባልኩ 30 ብር ደሞ በዛ ጊዜ ብዙ ቢሆንም ግን ለኔ ከቤተሰቦች ተነጥዬ ስራ ብዬ ለመስራት ማያዋጣም ሆኖ ስላላገኘሁት ቤተዘመድም ስላልነበረ አይ እንግዲያው ትምህርቴን ስጨርስ ጠብቁኝ እመጣለሁ እያቸው ከባህር ዳር ወደ ፍኖተ ሰላም ተመለስኩ ማለት ነው። ከዛ በኋላ ጨረስኩ ትምህርቴን አጠናቀቅኩኝ ሃይ ስኩል ማትሪክ ከወሰድኩ በኋላ እንግዲህ ቀጥታ ማንንም አልጠየቀኝም እኔ ቀጥታ ተመልሼ ወደ እነሱ ሄድኩ ማለት ነው። ባህር ዳር ገባሁ። ከዛ በፊት የሚገርመ መሰረተ ትምህርት አስተማሪ ነበርኩ። የመሰረተ ትምህርት አስተማሪ እዛው ከከተማዋ ባከል ገብርኤል የሚባል ትንሽ የገጠር ከተማ አለችና እዛ ላይ እንዳስተምር ተንታልኩ ተቀጠርኩ ማለት ነው። እሱ ይልቆኑ በወር 40 ብር ነበር የሚያስከፍለው ማስተማር እና ሁለት ወር አስተምሬ 80 ብር ይዤ ለትራንስፖርትም ሆነ ለተለያዩ ነገሮች ወደ ባህር ዳር ጎጃም ተከላከልኩ ለሃለሁ። የሚገርም ነው። በነገራችን ላይ የመጀመሪያ ዘፋኝ አመት ምራት የደፈርክ 1977 ብዙ ሰው አመት ብዙ ዘፋኝ አመት ምራት አይወድም። ስለዚህ ግሻባይ ኪነት አንተ የመጀመሪያ ቀጠሮ ሰጠህ እንደገና ትምርቴን ጨርሼ ነው የምመጣው ብለህ ያገኘውን ስራ ገፍተ ትምርቴን ጨርሰህ ተመልሰህ ለጆይን አደረክ ግሻባይ። አዎ ኦኬ። ግሻባይ እንግዲህ አንተ ከወረዳ ከፍኖተ ሰላም ጀመርክ የታዳጊ ህፃናት ከዛ የወረዳ ከዛ የወራጃ አሁን የክፍለ ሀገሩ በፕሮሰስ ነው የመጣው ማለት ነው። አዎ እኔ እንግዲህ እንደማስተውሰው ግሻባይም አንተንም በከፍተኛ ደረጃ ያስተዋወቀው አንድ ሙዚቃዊ ድራማ ነበር። እሱ ነው የመጀመሪያ ስራ ወይንስ ሌሎች ነበሩ? እሱ ነው እሱ አውራጃ ያለሁኝ እንግዲህ ከልጅነት ጀምሬ ብዙ ነገሮችን እኔ እንደማስተውሰውም ሰዎችም እንደሚነግሩኝ የባህሉን ያካባቢውን አለባበስም ቋንቋም መቅሰም ደስ ይለኛል። በተለይ አሁን ከፍኖተ ሰላም ከገጠር አካባቢ ቅንባቸውን ተሸክመው የሚሸጡትን ሸጠው የሚገዙትን ገዝተው የሚመለሱት እዛች ፍኖተ ሰላም ውስጥ ነው እና ያ አርሶ አደሩ ህብረተሰብ የሚያደርገው ነገር ከውስጤ አለ እና ሁሉ ጊዜ ባላገሩ ከገበያ ተመልሶ ወደ ቤቱ ሲሄድ እያወራ እንዴት እንደሚሄድ እንዴት እንደሚጫወት እንዴት እንደሚያፈዋጭ እንዴት እንደሚጫወት ደስ ስለሚል ተከትየው ያለምንም ስራ ብዙ ኪሎ ሜትር ሄጄ አርሶ አደሩን ሸኝቼ ወደ ቤቴ መጣ ነበር። ከዛ በኋላ መጥቼ ደሞ ጓደኞቼ ጋር እንደተሰብስበን ደሞ ያንን ያየሁትን ነገር ሳደርግ በደስታም በሳቅም በምንም ሁሉ ሰው ይሁኔ እኔን ጋራ የመጫወት እና አብሮ የማሳለፍ ደስታ ነበረው እና ለዚህ ነው ከዛ በኋላ ነው እንግዲህ ተመልካቾቻችን በስራዎቹን ታቆጫላችሁ ግን ለውይይታችን እንዲመች አንቱ የዋን ይሁኔ በጀማሪነቱ ነው። ሆነ ቋን ጆና አንዴ ወድደው አካሬ ትልቁን ሰውዬ እንዲያር ገምታችሁኝ ምን አርጌ ነው ዋሽንት የነፈው ነው እኮ አረሱ ስሱ መስያህን ቃይ ነው ሆነ ቋን ደሞስ ምንድነው እ ደሞ ምንድነው አትፈራው
አልፈረው ትግላ አጋጥማቸ ጋጥምኝም ታራይ ወልላት ይፋጂ አሰግላ ትግላ አይደለም ፋይልጅና ባልሰውት አምና እኮ ጉብል ነበር ዘንድሮ እንዲው አድጎ ነው እንጂ አምና ጉብል ነበር በቸስ አንተ ደሞ አንነሙት አብየት ባልቶ መቸስ እሺ ቁጭ በልና ያገራችን እስኪ እንዲው አንጎርጉረው እሺ አ እንዲው ሸጋ ሸጋውን እሺ እሺ ሰየኔ ወንድም ያ ነው እንጂ ፈረሱን ፈረሱ እየበሬ ነው ምስጋና ወሰነው ፈረሱን ፈረሱ ከኋላው ተነሶ ቀድሞ በመድረሱን በርየውናን በርየውና ደምስየ በሬ በሬ እያላችሁ ከብቶችን አስረስታችሁ እንቁጭ አላችሁ ባልመልሻችሁ አልንጣል ህርና ከሰው አዝመራ እንዳይገቡብኝ አረን ሳባኬኞችን በሱ ገጣላቸው ወዲህ በላቸው በኔው ግርም ናቸው አን በልመልሳቸዋለሁ አንደሞት አብየት ወትወት እንዳሰብ እሺ እሺ ከሱ ጋር አብራችሁ ቆዩ እሺ እሺ አደራ እሺ አንደሞት እንስማባሲ እዲህ ግን ትችለኛለህ እንዲያዝ ብላ አርዳኒ አልችልም ማስተርስ በላያ ንፋስ በላያ በላያ በራዲዮ አልሰማው ሲል ሞክረው ንፋማስ በላያ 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 ንያገሬ ቆንጆ የወንዴ ቡቃያ በላያ በላያ ንምልህ ነረ መሌ መሌ ትዛልኛ ገሬን እየየው መሌ እየየው መሌ መቀችል ያችል ይድፋት አቺ ዋ ክለስ ዝንግጠኛ ረየ ሰላም ሳትይ ተይ ረክለልኝ አልልም ሰላም አትይ አልልም ለምን ሰላማችኝ? እኔ አላውቅህም። አላውቅህም? አዎ። እኔ አታውቂኝማ። ረክለልኝ አላውቅህም። እውቅና አንሳሽ። አንድ ቀን ተታታ ሙሽርየት ሰርግ አልበጣሽም ተናትሽ ጋር? ኧረ ወድሌ አንተ ክለልኝ አልበጣሁም። ኧረ ኧረ እቺ በልቶ ካት አሁን አልመጣሽም እውነት? አንተ ክለልኝ ሌላ ሰው ባተልቻለሁ። አትለቢ አልባልኩሽም። እሺ እንደ ከተኛው ሰላም በይኝ ናት። አንተ ሌላ ባርክ። አላውቅህም። እውነት ነው። ሰላም በይኝ ናት። አልፈልግም። እንደ ከተኛው ሰላም በይኝ። አንተ ክለልኝ ሌላ ነው። ለማን ምን ብለሽ አላሳልፈኛ ነው የቆይ ባልናገርም እረዳ አሳቸው ምን ማለት እንደውም ያውቁኛል ነ አፈልኩም ግረልኝ ምን የምታረጁን እኮ ፈረጃ ፍሬ ሆኛ ይሻለው እስካሁን ደስ ተልቆ ሲወ ተቆሞ ይቀራል ደግሞ አተብር ያረካት ነው እኔ ማምዬ መጣውና አንድ ስራ ልልሰራ እኔ ይወቆ ጣፋጭ ናት ሸንኮራ ታዲያስ ምን አለበት ወስጄ ብነሳ ከከከከከ አንተ ጨመቀልኝ እንዴት ደፈርከኝ አንቱ ይየዋ እነሱ እኮ ልጆች ናቸው የጫወቱ በግዚያቸው ዋይ ጉድ ልጅቱ እኮ የኔ ልጅ ናት እና ብትወንሳ ኧረ አንቱ ይየዋ እነሱ እኮ ልጆች ናቸው የጫወቱ በግዚያቸው ጥሩ ፍቃደኛውና ከዚች ቁማ ከቀረች ከዚያ ቴስ ስመጣ ትገባታለች። እያ ሀገሬ ልጅ ባለጋሜ ትውልድ ጎጃሜ ሀገሬ ልጅ ባለጋሜ ትውልድ ጎጃሜ ይሄን ይመስላል። እንግዲህ ይሄ ድርሰት የማን ነው? ድርሰቱ የኔ ነው ታማኝ። ይሄ ያው እንዳልኩ ከልጅነት እስከ ዕውቀት ስሰራ ይጃቸው ካካበትኩት ከሰበሰብኩት ውስጥ የተጠራቀመና እንደውም ክፍለ ሀገር ከመግባት የፊት ያውራጃው ኪነት ውስጥ እንሰራው ነበር እና እንደዚህ ጎልቶ የተለያዩ በጣም አርቲስቶች እንደዚህ ፕሮፌሽናል የሆኑ ልጆች መጥተው ከመስራታቸው በፊት ዳሞት ውስጥ
እንደዚህ እንሰራው ነበር እና ድርሰቱ የኔ ነው ይሄን ድርሰት ይዤ ነው እንግዲህ ወደ ጎጃም ግሻባይ ተከላከልኩ እነቱም ደግሞ ጊዜው እኔ እንደገባሁ ይሄንን ፕሮግራም ያው እዛ የግሻባይ ኪነት ስቴፕ አሰልጣኙ እሱ ባለው ጫኔ ይባል ነበር ይባላል አሁንም አለ እሱ ይሄንን ስኬሌቶኑን ሰጠው በቀጥታ ሄዶ ሁላችንም ፒክ ፒክ አርጎ ለዚህ የሚመጥን ይሄ ነው ብሎ ሁላችንም ሀብቱን በዋሽንት ያመጣ ሰማህኝን እንዳባት ሲያረግ ብዙ አይሆን እንደ ልጅ እና አለሞርቅን ደግሞ እንደናት አድርጎ መሰረተና ሁላችንም ስክሪፕቱን እንትን አደረገውና አስተካከለው ብቻ እና ሁሉም ሰው የራሱን ኢፈርት የራሱን በቃ ችሎታ ያስቀመጠበትና እውነት ያደረገው እነዚህ የምታያቸው አርቲስቶች ለዚህ ለአንቶየዋ መቃናት ወይም ቆንጆ የመሆን ትልቁን ቦታ ቢይዙም ያው ፈጠራውን እኔ ነኝ ይዤ ሄድኩታ እንትኑ ንገረኝ ከዚህ በኋላ እንግዲህ እኔ በጊዜው ሀገር ቤት ስለነበርኩ ግን ለተመልካች ተገረን ይሄ ከወጣ በኋላ ሁለታችሁ በተለይ አንተና ሰማሃይ እና ግሻባይ ከህዝብ ጋር የነበረው በዚህ ዘፈን ምክንያት የነበረውን ውጤት እስኪ ንገረኝ በዚህ ዘፈን ምክንያት እንግዲህ ብዙቻችን ባይሆንም የተወሰኑት ተሳክቶልናል ውጤታማ ሆነን ያው ሰማሃኝንም መታየው ቦታ ደርሷል እኔም ያለ መታየኝን ቦታ ደርሻለሁ ምናልባት እድለኛ አልሆኑት በዛ ሰዓት ላይ ይሄንን ጥበብ ይሰሩ የነበሩ ልጆች አሁን ከመታየው አምስቱ አክተሮች ውስጥ ሁለት ብቻ ነው የቀረነው እና እነሱ ጊዜውም አልተመቸምና ለዚህ ተጠቃሚ ሆነዋል ብዬ አልገምትም ግን ስራው በትክክል ከጥቅም አንፃር ሳይሆን ይሄ የመጀመሪያ ስራ ነው ምን ያህል ህዝብ ውስጥ አስተዋወቃችሁ ጉልበቱ ምን ያህል ነበር እንግዲህ አንተ እንደነገርከኝ ከፍኖተ ሰላም ሄደ ግሻባይን ተቀላቀልክ የመጀመሪያ ስራ ነው እንግዲህ እና ይሄ ስራ ህዝቡ ጋር የፈጠረላችሁ በቃ ታማኙ ይሄ ነው በቃ እኛን ሁሉ ራሳችን እንድናውቅ ያደረገን የሰራነው ነገር ለህዝብ ቀርቦ ህዝብኛን እንደውም ካሴት ከመውጣት በፊት ይሄ ፕሮግራም ከተካሄደ በኋላ ካሴት ለማውጣት እኔ አይደለም ያሰብኩት ህዝቡ ነው የሚነግረ አንተ ማ ካሴት ማውጣት አለበ አሁን ይሄን ዘፈን እንትናረ ካሴቱን እንገዛለን የሚል ከህዝብ ነው ከፍቅር የተሰጠን ነገር ነው ጥንካሬ ይሆነን እና በጣም አጠቃሉ የጎጃምን ባህል የሚያንትን በማድረጉ እኛ ራሳችን አዲስ አበባ መተን ብዙ የተቸገረ ሁሉ ነገር ነበር ራሳችንን ይሄንን ትሪት ያየሰው አዲስ አበባ ውስጥ እኛን ሲያይ በፍጹም እንዲህ አይነት አይደለም የሚጠብቀው ከውጪ የምናደርጋቸው ለብሰን ስንሄድ ያገር ልብሱ ምንቀርቶ በ ዘመነ ማን ነው በኖርማል ልብሳችሁ ከተማ እንደውም አንድ ታሪክ አለ አዲስ አበባ ውስጥ አንድ እና ጓደኛዬ አዲስ አበባ መጥቼ መኖር ከጀመርኩ በኋላ ማለት ነው ካሴት ካወጣው በኋላ አዲስ አበባ መኖር ከጀመርኩ በኋላ ህዝቡ በጣም ነው የሚወደው ትርኢቱን በየቀን በየህብረት ትርኢቱ ስለሚካሄድ ጻናቱ በቃ አንቱ የዋ መጣ ተብሎ አይናቸውን እንትን አድርገው ቁጭ ብለው የሚያዩት ትልቅ ፕሮግራም ሆኖ ተገኘ እና ሰው ከዚህ ውጪ እኛን አይስልም ውጭም እዛው እንደዛ ሆነን ነው ሊያገኘን የሚፈልገውና ብዙ ጓደኛ አንድ ጓደኛ ይጋራ ስንሄድ እንደዚህ ፒያሳ ላይ ታይዘን ስንሄድ ሁለት ልጆችን እናገኛለን እና ሰላም እንላቸዋለን ከዛ ቀሁላችንም እንግዲህ ወጣትነትም ስላለ ለመግባባት እንትን ስናደርግ እኔ ከሌለኝ ተባለና ትሄ አለች ልጅቷ እኔ ደግሞ አለች ሌላ ስም ነው የነገርኳት እኔ ደግሞ ይሁኔ ብያል ነገርኳት ኦ ማነኛል አውና ዮሚ ማለት ሳይ ነገሩን ልጆቹ የከተማ ልጅ ናቸውና ስማችን ተዋወቅን እኔ ሌላ ስላት እኔ እኮ ያ ቴሌቪዥን ላይ የማየው ልጅ መስሎኛል እኮ ጎጃሚው መስሎኛል እኮ አለች አይ ማን ነው ስላት ያ ጎጃም የግሻባይ ኪነት አንተ የዋም ይለው ምናምን አለች አይ እንደሱማ አደሞ እንደሱ ለምን እንደዚህ ታረጋለሽ ቢን እንዳለው እንኳን አደረኳት ማለት ነው እዛ ጨዋታ ተጀመረ እንዳለው እንኳን ነው ማለት ነው
ليلا سهول يهون كي مسلينيال ستيد كسوش غارا مغوابات عالب اكباوي يميفلغونا كان نغر كله بتلي قنقوا لاي مغنيتو هو مغنيتو منم ميغودا ادلمنا تريتننا وچي تريتو لاي مارغونا وچي يالهوت ني للي يچلالو انداندي انا مچرشا كچواتا بوحالا اند غادنيا يتساستو يوني يالاي بقى كذا بوحالا لجي ديجتو راسو بتام دنغتش معناتنا كذا سلا تريتو تريت مالت من الدهونة على بابس من الدهونة جانا فلسفة الناس قبتنا عصر الدانات مالتنا وجمر يوم عندهم إن منه توجالش إن دي سوسو من دينه مسألة على شو سلات إن دي سوما بتعمل كونجون بتعمل الدوال لني على شو جينا كذا ولا ياو ديوتشوم تجاوتن تريت بعد متن مدرك رأي من نادر قاشيت ونجاروتشنا وتشلايس النتاي يتلاقي نجار من ورونا وقتش كذا ولا ጥሩ ጨዋታ ሳለፈን ላለውና አዲስ አበባ ስትመጣ ይሄንን አይነት ቁምጣ ራስ ተጠምጥመ ያለውን ነገር ካረክ በኋላ እኛም ለራሳችን አዲስ አበባ ማዲስ ነጭ ለኛ ማለት ነውና ትልቅ ነገር ነው ግን የተሰጠን ከዛ በኋላ ካሴት አወጣው ከዛ በኋላ በየቲን ተጥበባቱ በየዘክረው በየቲያትር ቤቱ መጫወት ጀመርኩኝ እንግዲህ መጀመሪያው መነሻይ እዚ መድረሻይ ጥበብ ስራ አንቱ የዋ ነውና በጣም በጣም እድለኛ ነኝ ግን እዛው ላይ ለመለስና መጀመሪያ ባህር ዳር ነው ያሳያችሁት ይሄን አዎ መጀመሪያ እና ባህር ዳር ሲያው እንዴት ነው የባህር ዳርማ እንግዲህ ያው አንዳንድ በአል ሲኖር ስታዲየም እንሰራለን አዎ ያም ሆኖ የኔ ያለባበስ ለየት ብሎባቸዋል ለባህር ዳሮቹ አሃ ምክንያቱም ኖት ለባህር ዳሮቹ ብቻ አይደለም ፍኖት ሰላም ስሰራ ሁሉ ጊዜ ለየት ማለት እወዳለሁ ማለት አቀራረቤ ማለት ነው መድረክ ላይ ሰው ተሰብስቦ እኔ የዘፈንኩ ምገባ በህዝብ ማለት ነው ብዙ ጊዜ ልጅ ሆኜ ማለት ነውና ምለብሰው ደብሎ ለብሽ ነው ምገባ ኮፍያዬ የገጠር ነው በረባሶ ጫማ ነው ማደርገውና መድረክ ላይ ስቀርብ ሁሉም ሰው ደስ ይለዋል እኔም ደስ ብሎኝ ሰርቼ ሰውጣ ለየት ያልኩና አዲስ ነገር የሰጠሁ ስለሚመስለኝ እነዛ ነገሮች ስለምጠቀም ባህር ዳርም ስቴዲየም ስንሰራ ከድምጽ ከተለያዩ ነገሮች እንት በጣም ነው አድናቆቱ ከፍተኛ ነበር ባህር ዳር አዲስ አበባ መጣችሁ ነው በቴሌቪዥን ተቀርጾ የተላለፈው አዎ በቴሌቪዥን ተቀርጾ እስኪ ተላለፍ ድረስ ግን የዘፈኑ ጉልበት ምን ያህል ይሆናል የሚለውን ገና አታውቁት ለአዲስ አበባ ዝም አዲስ ነው ለኛም ለይብለ ባህር ዳሮችም አዲስ ነው የፍኖት ሰላም የኛ አካባቢ ነው በየተለያየ አካባቢ የተለያየ ባህልና ቋንቋም አነጋገርም አለ እኔ ይሄድኩት የዳሞትን ነው እና ሁሉም ሰው አዲስ በአዲስነት ነበር የሚሰማው የነበረ እዚሁ ላይ ስትጫወት አሁን ለምሳሌ ኢንተርቪው ላይ ከሃይሌ ጋር ስትነጋገር መነሻ ሆዋናው የአካባቢው ሰርግም ላይ ሆን የጥምቀትም ሌሎችም ባህሎች ላይ ምትዘፍናቸው ዘፈኖች ናቸው ተጽኖ ያሳደሩብ ግን በተመሳሳይ ዘፋኝ ሆኖ ልጅ ያለ ወይ በሬድ ወይ በሆነ ምክንያት ምታዳምጠው ተጽኖ ያደረገብ ወይ ደግሞ ምትወድ ዘፋኝ ነበር አዎ እኔ ከአካባቢው ከመሰማው ዜማ ጋራ የሚገናኝብኝ ጆሮዬ ላይ የሚጣፍጥ ሆኖ በተለያዩ በሬዲዮ መስማው የነ አለማየሁ ቦረቦረን የናበ በተሰማ ዘፈን እኔ ካለውበት አካባቢ ጋራ ጣሙ ይዛመድብኛልና ሰማቸው በጣም ወዳቸው ነበር ቃናቸውን አዘፋፈን ነው ወደዋል አለማየሁ ቦረቦር በጣም የታወቀ የጎጃም ባህል ዘፋኝ ነውና የሱን ድምጽ ሰማ በቃ ትክክለኛ ሚዲያ ላይ ለመውጣት የሱ ድምጽ አስፈልጊ እንደሆነ ይታየኛል ምክንያቱም የአካባቢው ህዝብ ቁጭ ብሎ ጠላ እየጠጣ ቡና እየጠጣ ከመይዘፈነው ጋራ ሳገናኘው ቃናውና ውበቱን ካለማየው ቦረቦር በጣም ደስተኛ ነኝ የሱን ዘፈን ከዛ በኋላም እንደሰማው በላያ በላያ ነኝ አንጎራጎርኩት በሱን የጀመርኩና ካለማየው ቦረቦር በጣም
ليلا هون كده هون كده من ده نقدر كني أتسعى كم أبغاها عن كده وتعطوا شو منهم يومين هنا يهونين هنا أي توالنا جد كذا رأي درس هون ما شر رشا هون ياونو جناس كمية ما تدرس بعوض أحد شو على بموش لاي بمول على بابس وين دبلو لبس حال وين يقط أرلبس لبس حال وين بعدو غيرهن جرافتي زال لا من ይሄ እኔም ይገርመኛል ምክንያቱም እንኳንስ ሰው ሀገር ሆነን እንኳንስ የማናቀው ሀገር እኛን የሚመስል ቋንቋም ባህልም የሌለበት ሀገር ሆነን ከመጀመሪያውም እንኳን የዳሞትን ባህል ለባህል ለጎጃም ለአጠቃላይ ለሳደርገው ስነሳ እነዚህ ነገሮች አዲስ ሆነው ነው ለኔ ማያቸው ለኔም አይታይ በጣም ደስ ይለኝ ወዳቸዋለሁ ይሄን ደብሎ አንድ ባለገር ላይ ለብሶ ሳይ ይሆነው እስቲ ከተኛል ሙቀቱ ለምን እንደሚጠቀምበት ጠልቅ ብያይና ያ በጣም ለኔ ትልቅ ልዩ ነገር ይሰጠኛልና እንዳልኩ እዚህም አሜሪካ መጥቼ ነው እንግዲህ ደብሎ ለብሼ እንደውም የመጀመሪያ ፖስተሩ ከአሜሪካ የሄደው ደብሎ ለብሼ ነው አሎሎሎ የሚለው ዘፈን ከአሜሪካ ደብሎ ተለብሶ የኢትዮጵያ ህዝብ ራሱ እንደ ደብሎ አለ እንደ አሜሪካ ያለበት አይነት እንትን እንዲሆን ነውና ይሄ ባህሌ ነው እኔ ላይ የሰፈረው እኔ ላይ ላረግ የምፈልጋቸው ብዙ ነገሮች ያልተለመዱ ነገሮች ዘፈኖች ያው ዘገሊላም ዘንገናም ኩኩመለኮቴም የተለያዩ ዘፈኖች አንድ ነገር ይዘው በቋንቋም በባህልም አንድ ነገር ይዘው መምጣት አለባቸው ብዬ ነው ማምነው እነዛ ደግሞ ከዘፈናችነታቸው ከስክስታ ማስጨፈራቸው ባሻገር ሊያስተምሩ ይችላሉ ታሪክን አውጥተው ለብዙ ጊዜ ሊያቆዩ ይችላሉ በመላቸው ነገሮች ላይ ሁሉ እየተንደረደርኩኝ ነው ስራዎችን መስራውና ለወደፊትም ለሰራሳስብ ያልተሰራ ነገር ላይ ወይም ደግሞ ቢሰራ ላይክ ያልታወቀ ቦታ ላይ ቋንቋ ላይ አሁን አንዳንድ ቋንቋዎች ራሳቸው ዘንገና ዘገሊላ ጉዛራ እነዚህ ነገሮች ያ ስንታል በመሆን ሰርታለሁ ዘጠኝ አልበሞች ሰርታለሁ እስቲ ከዘጠኙ ከታች ጀምረናልኝ እስቲ ስማቸው የአልበሙን መጣሪያዎች እንግዲህ ያው ያገሬ ልጅ ኩኩመለኮቴ ኩኩመለኮቴ አሁን ምንድነው ኩኩመለኮቴ የልጅነት ጨዋታ ነውና ህፃን ሆነን ምን ጨዋታው ነው ኩኩ ምትል ወፋለች ኩኩ ምትልና ኩኩ መለኮቴ እንዴት ሆናይሁን ያቻገረናቴ እንዴት ሆናይሁን ኢትዮጵያዊነቴ ነው የሚለውና በቃላት ነው የሚከተለው ብብ ሚላለ ደሞ እሱ ደሞ በከንፈር ነው እሱ ደሞ ሌላ ነው ህፃን ሆነ ብብ እናም ያሉ ዜማ የመፈለግ ቃና የመፈለግ ነገር ነውና ብብ ውሃው ዳር ብብ አፏ ካፌ ገጥሞ ብብ ውሃው ዳር ብብ ከንፈሯን ብቀምሰው ብብ ውሃው ዳር ብብ ልክ እንደምየጡት ብብ ውሃው ዳር ብብ አንጀቴን አራሰው ተይዘመድ ነው የሚለው እና እንግዲህ ጉሮሮም ከንፈርም ሁሉ ነገሮች ድምጾች በሙሉ ድምጽ ናቸውና በነሱ ነገሮች ላይ ካሎንም ደሞ ባካባቢ ላይ በቃ የቱባ የሚባለው ነገር እየፈለክ ነው የምትሰራው ያን አካባቢ በደም እሱ ላይ ብሰራ ከዘፈንነቱ አልፎ የማስተዋወቁ ነገሩም ይጎላል ብዬ ስለማስብ ግን አሁን ለምሳሌ በሰው አምሮ ሳይመጣ ነው ልክ አሁን እንደምትለኝ እንደዛ አይነት ያካባቢ ነገሮችን ያልታዩትን የማሳየት የማጉላት ስራ ተሰራለህ ግን አብዛኛዎቹ የገጠር ናቸው እና አንደዋናን እንደ ገጠሬ ሊቆጥራ አይሞክርም እና አታፍርም ይሄ ገጠሩን ከገጠሬው እጪ ለማን ሊያመጣው ይችላል
ገጠሬ በመሆን ደስ ብሎ ነው የምታደርገው? በጣም ደስ ብሎ ነው ጃን ለማድረግ የታደለ። አሁን አሜሪካ መተ ገጠሬ መሆን ደስ ይላል። በጣም ነው እንጂ ማስበው ራሱ መሆን ምፈልገው ምደሰተውም ወደ ገጠር ተመለሼ ነው ካለኝ እንግዲህ ማንነትን ሁሉ ግዜ ታያይዘዋል። ማንነቴን የሚያስረሳኝ ነገር የለም። አገረ ቤትም በሆን እንኳን አዲስ አበባ እንኳን በሆን ያችን ያደኩባትን አካባቢ ባህል የሚያስረሳኝ ነገር የለም። እንኳን እዚህ በውጭው ዓለም እየኖር ነው ማለት ነውና ደሞ እንኳን እዚህማ እንደውም ይገባናል ብዬ ነው ማስበው። እዚህ ደሞ የበለጠ ይከብደኛል። ምክንያቱም አገርን ባህልን ቋንቋን የማስከበሩ ነገር በእኛ አንደበት ውጤታማ የሚሆን ከሆነ ዋይናት ማረግ አለብን የሚል እንት ስላልለኝ እዚህም ስመጣ የገጠሩ ነገር ነው ለየት የሚለው መስሎ ከሆነ ታማኝ አሁን አሜሪካን ሀገር ውስጥ አይደለም የተለየ አለባበስ ነጮችንም ሆነ ሌሎችንም እይታ የሚፈጥረው ለየት ስትል ነውና ለየት ለማለት ደግሞ የኛ ባህልና ቋንቋ አገራችን እየታደለ የታደለ ገጸ በረከት አላትና ይሄንን በምንችለው በአቅማችን ስናደርግ ደስተኛ ነኝ። በጣም ደስ ይለኛል። ዘጠኝ አልበም አውጥቻለሁ አልከኝ። የመጨረሻው ጉዛራ። ጉዛራ ምንድነው? ጉዛራ ጎንደር ውስጥ እንፍራንስ ውስጥ ላንተ ለነገር ነው ማለት ነው እንግዲህ ንገረኝ እንጂ ጎንደር ውስጥ ጉዛራ የሆነ ነገር መስሎኝ እዛው ላይ ጀርባና እንፍራንስ የሚባል ከተማ ውስጥ 5 ኪሎ ሜትር ርቀት ላይ ከእንፍራንስ ተራራ ላይ የተቀመጠ በጌጠኛ ድንጋይ የተዋበ ድሮ ከ400 ዓመት በፊት በአጼ ሰርጸ ድንግል ጊዜ ቤተ መንግስታቸው ንጉሳውያን የፈጠሩት የመጀመሪያው ቤዛቸው እዛ ነው። ከፋሲለደስ ግንብ በፊት ጉዛራ ላይ አርፈው ነው ጉዛራን ስትራቴጂ አውጥተው ንጉሳውያን ወደ ጎንደር ከተማ ውስጥ ፋሲለደስን የገነቡትና በጣም ጉዛራ ይቀርማል። የመጀመሪያው ታሪክ ጠገብ ታሪከኛ ቦታ ነው ጉዛራ። ተመልካቾቻችን እንግዲህ የሰማችሁን እንግዲህ እኔ አላውቅ እና ስለዛ ታሪክ ነው የምትጫወተው? ስለዛ ታሪክ ነው እና እሱን ደግሞ በአጋጣሚ በኢትዮጵያ ቴሌቪዥንም እንደ ዶክመንተሪ ሲሰራ በቴሌቪዥን አየሁ። አንድም ሪቻርድ ፓንክረስትም የጻፈው አለ ስለ ጉዛራ ድሮ ማለት ነውና ከዛ አርጌ አንድ የጎንደሩን ዜማውን አዱኛ ቦጋ ለሚባል ዜማ ደራሲ ሰጥቶኛል እና እየፈለኩ ነበር በምን መልኩ አሁን ብዙ ጊዜ ጎንደሩን ጎንደር ብቻ ወይም ደግሞ በትክክለኛ የሆነም ነገር ሳይሆን አንድ ላይ ሁሉም ሰው የራሴ ብሎ እንዲሰማው አድርጎ የመስራቱን ጉዳይ ብዙ ጊዜ እንዴት አድርጌ ላቀርበው የሚል እንትን አለኝ። ጎጃም ስንዘፍን ስለ ጎጃም ስለ ፍኖተ ሰላም ብቻ ሊሆን ይችላል። ከአንድ ከሁለቴ ከሶስቴ በኋላ አንድ ላይ ደግሞ ለየት ባለ ነገር ሌሎችም ደግሞ የኔ ብለው እንዲሰሩት በሪትሙ ቢሰራ ሁሉም ሰው የራሴ ብሎ ሊሰማው ሊደሰት ይችላል በሚል እንትን እየፈለኩለት ነበረ። እና ጎንደር ነው ዘፈኑ በምን ላቀርበው ስል ይሄንን ፕሮግራም ካየው በኋላ ነው ጽሁፍ እኔ ግጥሙን የጻፍኩት። የግጥሙ መነሻ ከዶክመንተሪው ከፊልሙ ነው የተነሳው ከሚለው በግጥም አረኩትና ከአጼ ሰርጸ ድንግል ከመጀመሪያው ከአጼ ፋሲል በፊት ቀድሞ ከቆመው መጣለሁ ጉዛራ ጠብቂኝ ይዛው ነው የሚለው እና ዘፈኑም ታሪክ አለው። አይ ንግግር ከመሆን ለምን አንጀምረውምና ትንሽ በለውና ቪዲዮውን ማድረግ እንችላለን። ሙዚቃ እየተሰራለት ስላለ በሱ ማድረግ እንችላለን። ተመልካቾቻችን ብዙ በንግግር ካያስቋችሁ በጣም ይቅርታ ጠይቃለሁ። ስለ ጉዛራ ጎንደር ስለሚገኘው ታሪካዊ ቦታ ነው። ይሄንን ጉዛራ የተሰኘውን ዜማ ዩኒ በትንሹ ካለልን በኋላ ከስቱዲዮ ደግሞ በሙዚቃ የተቀናበረውን እናሳያችኋለን። በሙዚቃ የሚያጅብልኝ ዳንኤል ጎንደር ነሽ ፋሲለደስ እንፍራንስ ነሽ ጉዛራ ጎንደር ነሽ ፋሲለደስ እንፍራንስ ነሽ ጉዛራ ሆን አሸራው ካለበት ሆን ከታሪኩ ስፍራ ሆን በጀር አርግሽና ሆን በስምሽ ልጥራ ጎንደር ነሽ ፋሲለደስ እንፍራንስ ነሽ ጉዛራ ጎንደር ነሽ ፋሲለደስ እንፍራንስ ነሽ ጉዛራ
هنا شرعو كالبت بو كتاريخو سفرا.